ሰላም ሰላም አድማጭና ተመልካቾቻችን ዴይሊ ኢትዮጵያን ቪዲዮ ቲዩብ ነው። ዛሬ አሜሪካው የአፕል ኩባንያ መስራች ስቲቭ ጆብስ በህይወቱ መጨረሻ ሰዓት ላይ ያስተላለፈውን አስደናቂ መልእክት ይዘንላችሁ ቀርበናል። አብራችሁን ቆዩ። ስቲቭ ጆብስ በ56 ዓመቱ ያረፈ አሜሪካዊ ቢሊዮነር ሲሆን ህይወቱ ያለፈውም በካንሰር በሽታ ነበር። በንግዱ ዓለም ውስጥ የመጨረሻ ከፍታ ጫፍ የሚባለው ቦታ ደርሻለሁ የሚለው ስቲቭ ጆብስ፣ ይሁን እንጂ ከዚህ ሁሉ ሀብት ደስታን ማግኘት አልቻልኩም። በልፋቴ ካከማቸው ሀብት ያገኘሁት ደስታ እዚህ ግባ የማይባል ነው። አሁን በህይወቴ የመጨረሻው ሰዓት አካባቢ አልጋ ላይ ሆኜ ያሳለፍኩትን ነገር ሁሉ ወደኋላ ሳስበው ኮራበት የነበረው ሀብቴና ዝናዬ ከንቱና ትርጉም አልባ እንደሆነ ተረድቻለሁ። አንድን ሰው መኪና እንዲነዳልህ ወይም ሰርቶ ገንዘብ እንዲያስገባልህ ልትቀጥረው ትችላለህ። የተሰቃየበት ያለውን ህመም እንዲሸከምልህ ግን ልትቀጥረው አትችልም። ምድራዊ የሆኑ ቁሳቁሶች ሁሉ ሊጠፉ ዳግም ሊገኙም ይችላሉ። አንድ ጊዜ ካመለጠ ደግሞ ልታገኝ የማትችለው አንድ ነገር ግን አለ። እርሱም ህይወትህ ነው። አንድ ሰው የቀዶ ጥገና ወደሚደረግለት ክፍል ሲገባ አንብቦ ያጨረሰው አንድ መጽሐፍ ትዝ ቢለው የመጽሐፉ ርዕስ ጤናማ ህይወት የመኖር ሚስጥር የሚል ሊሆን እንደሚችል ጥርጥር የለውም። በየትኛውም የህይወት ከፍታ ላይ ብንሆን የህይወታችን መጋረጃ የሚዘጋበትን ቅጽበት ፊት ለፊት የምንጋፈጥበት አንድ ቀን መምታቱ አይቀርም። ለቤተሰብህ፣ ለትዳር አጋርና ለጓደኞች የፍቅርን ውርስ አስቀምጥላቸው። ራስን ተንከባከብ። ከሌሎች ጋር መልካም ግንኙነት ይኑርህ። እያደግን ስንሄድና ህይወት ትርጉሙ ሲገባን ውድ ሰዓትም አሰርን ርካሽ ሰዓት ሁለቱም የሚነግሩን ጊዜ እኩል መሆን ይገባናል። በኪሳችን ውድ ቦርሳ የሚያዝን ርካሽ ቦርሳ በውስጡ የሚኖረውን የገንዘብ መጠን አይቀይረውም። የአንድ ሚሊዮን ብር መኪና ምነዳን የ300,000 ብር መኪና የመንገዱ ርዝመት አይቀየርም። አቅጣጫውም ያው አንድ ነው። የምንደርሰውም ያው እዚያው ቦታ ነው። ውድ መጠጥም ጠጣን ርካሽ መጠጥ፣ ስካሩና አድሮ የሚያመጠው ራስ ምታት ለውጥ የለውም። ሰፊ ግቢ ውስጥ ኖርን ጠባብ ቤት ብቸኝነቱ ያው እኩል ነው። የውስጥ ደስታ በቁሳቁስ እንደማይገኝ ያን ጊዜ ይገባሃል። አውሮፕላን ላይ ክብር ቦታም ተቀመጥክ ወይም ተራ ቦታ፣ አውሮፕላኑ ከተከሰከሰ እኩል ቁልቁል ትወርዳለህ። እውነተኛው ደስታ የሚገኘው ከቤተሰብህ፣ ከጓደኛ፣ ከዘመዶች ጋር በሚኖርህ ውብ ጊዜያት ብቻ ነው። ከእነርሱ ጋር በምታሳልፈው ጊዜ፣ በምትጫወተው ጨዋታ፣ በምትዘምረው መዝሙር፣ በምትስቀው ሳቅ እውነተኛ ደስታን ታገኛለህ። እዚህ ላይ አምስት ሊካሉ የማይችሉ የህይወት እውነታዎች እንዳሉ ማወቅ ይኖርብናል። ልጆችህ ሀብታም እንዲሆኑ አታስተምራቸው፣ ይልቅ እንዴት ደስተኛ መሆን እንደሚችሉ አስተምራቸው። ሲያድጉ የነገሮች ዋጋ ሳይሆን ጥቅማቸው ይገባቸዋል። ምግብን እንደ መድኃኒት ውሰድ፣ ካልሆነ መድኃኒት እንደ ምግብ ትወስዳለህ። የሚወድ ሰው በቀላሉ አይለይም። ከአንተ ለመለየት 99 ምክንያት ቢኖረው እንኳ መለየት በማይችልበት አንዲት ነገር ላይ ጸንቶ ይቆማል። ሰው ሆኖ በመፈጠርና ሰው በመሆን መካከል ትልቅ ልዩነት አለ። ይህ የሚገባቸው ጥቂት ሰዎች ናቸው። ስትወለድ ውድ ነበርክ፣ ስትሞትም ውድ ትሆናለህ። በመካከል ያለውን ማስተካከል ያንተ ፈንታ ነው። በፍጥነት ለመሄድ ከፈለክ ብቻህን ሂድ፣ ሩቅ ለመድረስ ከፈለክ ግን ከሌሎች ጋር አብረህ ተጓዝ። በዓለም ላይ ያሉ 6 ፈዋሽ ነገሮች የሚከተሉት ናቸው፦ የፀሐይ ብርሃን፣ እረፍት፣ ስፖርት፣ ጥሩ ምግብ፣ በራስ መተማመንና ጓደኛ። እግዚአብሔር በማመስገንና በመፍራት ኑር። እነዚህን አጥብቀህ ያዝ፣ ደስተኛ ህይወትን አታጣም።